نفس النو ود طور الذنب النات هي تبالات جنو مدى الدروت النا النات متاج النات متاج سيلو نو مسامو بفيت يعني ملتري وست سلم سلم نبركو سلم مسامو اندي تنوستي كتور غاري الله شغل النات مزا يا عند سانتي مولات تقدس انو منم يعو ليونت يلم مالات تحييت القوال تقولو ان انت بمتيلو بسات عندما وجن كتبالو توري يلك لتقارني وميدر سبتوني تاين وراء تورن نت مجمع عندما نجزي بتحسب من غير هلو نجار يهدال تبلو عي تحسب مياو بتعم تورن نت تلو عواج بحري الناس باي يعلو هيدتنو بتلي يعون عرسا من قد من نسكي كال أجد أمي سجّق مبال أكابي لما درستني سكران ياو مبرر روبنال هلت موترني علو عندنا موتر يتفعل سلزيب عندنا موتر يتوسّن لما برر موكر كوني كلني رم جستونم أتو ملسنم أتو سايسنم أجد موتال إنه لا يتميلوا تمان ناتشون كل مساو بعملوا قربلو جبا هليكوبتروست هليكوبترو يعو مشكل مشلو يتوسني راسو أكمل له نيادة ما بجزيو يعو ينبرني عزنو عروقنا البزوج نت منساتي مشلان نبرة ናይስልኝ አድማይ ተመልካቾቻችን ይህ ባበበውርቁ መልቲ ሚዲያ እየተዘጋጀ የሚቀርብላችሁ ቁም ነገርና ጨዋታ በትውስታ የተሰኘ ፕሮግራማችን ነው። ዘወትር 6 ሰዓት እስከ 7 ሰዓት እንዲሁም በድጋሚ ቀዳሜ ከምሽቱ 2 ሰዓት እስከ 3 ሰዓት ባዶ ቴሌቪዥን ይተላለፋል። የዛሬ እንግዳይ በኢትዮጵያ አየር ኃይል ውስጥ በሄሊኮፕተር አብራሪነት በሄሊኮፕተር አብራሪዎች በማሰልጠን የረጅም ጊዜ ልምድ ያላቸው ኮሎኔል ነጋሽን ነው ማቀርበው። ኮሎኔል ነጋሽ ለበርካታ አመት በአየር ኃይል ውስጥ ያገለገሉ ናቸው። ኮሎኔል እንኳን ደህና መጡ። እንኳን ደህና ቆያችሁኝ። ስለሰጣችሁኝ ምድል በጣም አመሰግናለሁ። አመሰግናለሁ። እኔ ኮሎኔል እስቲ ሙሉ ስሞትን ጀምረው የታከባቢ እንደተወለዱ የተወለዱ ነው የታወተን እና ያስተዳደጉ ነው የታወተን ባጭሩ ቢገልጹልኝ። እሺ አመሰግናለሁ። እኔ የተወለድኩት አዲስ አበባ ውስጥ ነው። አባሁኑ ኮልፌ ቀራኒዮ የሚባል አካባቢ ካስፈለገም ልዩ ስሙ ያው በጊዜው የፈጥኖ ድራሽ ካምፕ የሚባል ነው። ያው አባቴም ፖሊስ ስለነበረ እዛ ነው የተወለድኩት። ትምርትም ያው በጊዜው ያው በኛ ሀገር በኛ ቤት አስተዳደግ ሁላችንም የመጀመሪያ የማንበብና መጻፍ ትምርት በቤት ውስጥ ነው እንድንማር የሚደረገው። ስለዚህ ያው ማንበብ መጻፍ መደመር መቀነስ አራቱም መደቦች ቤት ውስጥ ያው በቤተሰብ አስተማሪዎች ተምረን ከዛ በኋላ ያው ቀጥታ ወደ ትምርት ቤት ስንሄድ የሚሰጠውን ፈተና ተፈትነን ወልሞስ ከሁለተኛ ክፍል ነው ትምርት የምንጀምረው። ምክንያቱም አብዛኛውን ትምርት ቤታችን አጠናቀን ተምረን ስለምን ጨርስ ወደ ትምርት ቤት ስንሄድ ለሁለተኛ ክፍል ለሚሰጠው ትምርት ብቁ ሆነን ነው የምንገኘው። እና በዛ ሁኔታ ሁለተኛ ትምርት ያው በአካባቢው በነበረው ቅዱስ ጳውሎስ የሚባል ትምርት ቤት ነው ጀመርኩት። ከዛ በኋላ ግን በተለያዩ ትምርት ቤቶች ተምር ያለው እዛ ኮልፌ አካባቢ ልወለድ እንጂ ያደኩት
ወደ ካሳንጅስ ገብርኤል መሳለሚያ የሚባል አካባቢ ነው። ከዛ ማባታችን በሰራ ምክንያት ከዛ ስለለቀቀ ያው እናታችን ቤተሰቦች ካሳንጅስ አካባቢ ስለነበሩ እዛ ነው አብዛኛው እድገታችን የጨረስነው። ኦልሞስት ዳግማዊ ምኒልክ ተፈሪ መኮንን እዛ ያው የአንደኛ እና የሁለተኛ ደረጃ ትምህርቶችን እዛ ነው የጨረስኩት። እና 12ኛ ክፍል ትምህርት ቤት ትምህርቴን ጨርሼ ማትሪክ ወስጄ ወደ ዩኒቨርሲቲ የመግቢያ ነጥብ ነበረኝ። ግን ያው በወቅቱ የድሮ አርሚ አቪዬሽን የሚባለው በኋላ ከአየር ኃይል ጋር እንዲቀላቀል የተደረገው ለሄሊኮፕተር አብራሪነት ወይም ለፓይለት ስልጠና ማስታወቂያ በወጣበት ጊዜና አካባቢ ያው በምንኖርበት ትምህርት ቤት አካባቢም ማስታወቂያው ተለጥፎ ስለነበረ ያንን በማየታችን እና ያው ስሜቱም ውስጣችን ያው የበረራ ሙያ ውስጥ ገብቶ ለማገልገል እና አብራሪ ለመሆን ያው ማንኛውም ወጣት የሚመኘው ሙያ ስለነበረ እኛም በዛ ስሜት ተገፋፍተን ያው በወጣ ማስታወቂያ መሰረት ሄደን ተመዘገብን። የሚያስፈልገውንም መስፈርቶች ያው አጠናቀን ወደ ስልጠና እንድንገባ ተደረገ። ያው የበረራ ትምህርታችንን በአየር መንገድ የበረራ ማሰልጠኛ ትምህርት ቤት ውስጥ ከጨረስን በኋላ ወደ ክፍላችን ተመለስን። ክፍላችንም እንደተመለስን ያው ለሄሊኮፕተር አብራሪነት የሚገባውን ስልጠና ተሰጠን። ያው ስልጠናውን ካጠናቀቅን በኋላ ሄሊኮፕተር ላይ በረዳት አብራሪነት ተመድበን ያው ወደ ስራ ዓለም ውስጥ ገባን ማለት ነው። በዚህ ሁኔታ ነው እንግዲህ ወደ ስራ ተመረጥን። በ1972 መጨረሻ አካባቢ ነው ቅጥሩን የፈጸምነው። ወደ ስልጠና ግን የገባ ነው የመጀመሪያ ያው የሚሊተሪ መሰረታዊ ውትድርና ትምህርት ደብረ ዘይት በአየር ኃይል ውስጥ እንድንሰለጥን ከተደረገ በኋላ ማለት ወደ በረራውን የጀመርነው በኛ በሀገራችን አቆጣጠር በ1973 ዓመተ ምህረት ነው። 73 ምን ያህል ጊዜ ነው የፈጀባቸው ስልጠና? አዎ ስልጠና ወደ 2 ዓመት ያው የመጀመሪያ በአየር መንገድ ውስጥ የሚሰጠውን መሰረታዊ በረራ ትምህርት ለመማር ወደ 2 ዓመት ገደማ ፈጅቶብናል። እንግዲህ በተለይ ሄሊኮፕተር አብራሪነት ከብዙ ነገሮች ጋር ያገናኛል። የሀገር መሪዎች ከቦታ ቦታ የሚንቀሳቀሱት በሄሊኮፕተር ነው። የተለያዩ ባለስልጣናት የሚንቀሳቀሱት በሄሊኮፕተር ነው። በተጨማሪ ለጦር ስንቅ፣ ትጥቅ የመሳሰሉትን ነገሮች እንደገና ቁስለኛን ከጦር ሜዳ ማግለል የጄት አብራሪዎችም ይሁን የሄሊኮፕተር አብራሪዎችም ተዋጊ ሄሊኮፕተር አብራሪዎችም በወደቁበት ቦታ የማንሳት የእናንተ ኃላፊነት ነው የነበረው እና ሰፊ ድርሻ ነው ያለው። እኔ ለመጀመሪያ ጊዜም የሄሊኮፕተር አብራሪ በኢትዮጵያ ቴሌቪዥን ቀርቦ በቴሌቪዥን ደረጃ ቀርቦ ቃለመጠይቅ ሲደረግ የመጀመሪያው ሳይሆንም አይቀርም በአጋጣሚ። እንዴት ነው እስኪ ስለ ሄሊኮፕተር አጠቃላይ እስቲ ያለውን ሁኔታ ከባለሙያ መስማት ነው። ሄሊኮፕተር እንዴት ነው በተለይ ለትራንስፖርት የምንጠቀምበት ሄሊኮፕተር እንዴት ነው የሚለውን እስቲ። እሺ፣ ያው አመሰግናለሁ። አሁንም እንግዲህ የሄሊኮፕተር በረራ ከሌላው የአውሮፕላን በረራ የሚለይበት የራሱ ሁኔታ ወይም ተፈጥሯዊ አፈጣጠር አለው። ማለትም ምንድን ነው? ሄሊኮፕተር ተሽከርካሪ ክንፍ ነው ያለው። አውሮፕላን ደግሞ ፊክስድ ዊንግ ወይም ደግሞ ቀጥ ብሎ በግራና በቀኝ ሰውነቱ ላይ ተገናኝቶ ወይም ደግሞ ፊክስድ ተደርጎ ወይም እዛ ላይ ጆይን አድርጎ ለአውሮፕላን
مبرر آمدش هنیتا اندی فتر تدرگون میسر را هلیکوپترگن ابزانیاو چنگلاتولای کاناتولای به میشکرکر کمف هلیکوپترون تقلالا سونتون مالتنو یا آجر لای اندیوت آنا اندیور یمیش چلو هنیتا نیادلو سلزی مندنو به مسارتاوی به اویشن قوانقوو اگلالز aerodynamically የተወሰነ ልዩነት አላቸው ማለት ነው በመሰረታዊነት ያው በረራው ከበረራው ሙያ ጋር አውቀት ጋር በተያያዘ መሰረታዊ ነገር ላይ አንድ አይነት ነው ግን የሚለየው ምንድነው አፈጣጠር ላይ አሰራር ላይ ያው የአውሮፕላን አሰራር እና ሄሊኮፕተር አሰራር በተወሰነ ደረጃ በተለይ ደግሞ fixed wing እና ሮተሪ ዊንግ በሚል የሚከፈሉ ናቸው ስለዚህ ልዩነቱ በአብዛኛው ይሄንን መሰረት ያደረገ ነው ስለዚህ ያንን ልዩነታቸውን ያው አውሮፕላን ሊበረሰው ልዩነቱን እንዲማር እንዲያውቅ aerodynamically በተለይ ያለውን ልዩነት ያው ይሄ ቋንቋ አቪዬሽን ተርሚኖሎጂ ነው ያንን ልዩነት እንዲያውቅ ከተደረገ በኋላ ያው ማንኛውም ሰው ሄሊኮፕተሩን መብረር የሚችልበት ሁኔታ በሚሰጠው ስልጠና አማካኝነት በራሪ ሄሊኮፕተር አብራሪ እንዲሆን ይደረጋል ማለት ነው። እኛም በዛ ሂደት ውስጥ አልፈን ነው በራሪዎች እንድንሆን የተደረግነው ግን አካሄዱ ማንም ሰው መጀመሪያ ስልጠና ከሰጠ በኋላ መሆን የሚችለው ረዳት አብራሪ ነው ወይም ደግሞ ኮፓይለት የሚባለውን የቦታ የሥራ ድርሻ ይዞ ነው ሥራውን የሚጀምረው በሂደት ግን ዕውቀቱንም ችሎታውንም ልምዱንም ያካበተ ሲሄድ ያ ወደ ዋና አብራሪነት ወይም ደግሞ ወደ ካፕቴንነት መጥቶ ሄሊኮፕተሩን ሙሉ በሙሉ በራሱ ቁጥጥር ስር አድርጎ የሚሰራበት ሁኔታ ነው የሚኖረው የሄሊኮፕተር የሥራ ባህሪ ያው በተወሰነ ደረጃ እንደተባለው አፈጣጠሩም ላይ ካሮፕናል እንደሚለይ ሁሉ የሥራ አገልግሎቱም ለሥራ ለግዳጅም የሚውልበት ሁኔታዎች በተወሰነ ደረጃ የሚለይ ነው ምንድነው ዋነኛ የሚለይበት ቦታ አውሮፕላን የማረፊያ ሜዳ የተዘጋጀ የተስተካከለ አውሮፕላኑም ሲያርፍም ሆነ ሲነሳ የሚንደረደርበት ቦታ ይፈልጋል ሄሊኮፕተር ግን ይሄንን አይጠይቅም ሄሊኮፕተር በተገኘው ቦታ ሁሉ ማረፍ የሚችል ማለት ጎማዎቹን ማስቀመጥ የሚያስችል ቦታ ከተገኘ የዛላ ቦታ ላይ በማረፍ የሚሰጠውን ግዳጅ መፈጸም የሚያስችል ሁኔታ ውስጥ ያው አገልግሎት ይሰጣል ማለት ነው ስለዚህ አውሮፕላንና ሄሊኮፕተር መሰረታዊ ልዩነታቸው አውሮፕላን መንደርደሪያ እና መነሻና ማረፊያ ቦታዎችን ራንዌይ ወይም ደግሞ ጥርጊያዎችን የሚፈልግ ሲሆን ሄሊኮፕተር ግን ይሄንን የሚጠይቅ አይደለም ሄሊኮፕተሩ ሊያርፍ የሚችልበት ሁኔታዎች የትኛውም አካባቢ ቢሆን ማሳረፍ የሚችልበት ካንዳንድ ቦዲውን ወይም ደግሞ አካሉን የማይነኩ ኦብስትራክሽኖች ካልገጠሙት በስተቀር የትኛውም አካባቢ ማረፍ የሚችል ነው ስለዚህ በዚህ ምክንያት በተለይ ለሚሊተሪ አገልግሎት በጣም ተፈላጊ ነው በዋናነትም ያው ይሄንን አገልግሎት ይሰጣል ተብሎ ነው ሄሊኮፕተር ወደዚህ ሰራውስ ወይም ደግሞ እዚህ አቪዬሽን የበረራ ሙያ ውስጥ ዲዛይን ተደርጎ የገባው ግን እግረ መንገዱን እንደተባለው ባለስልጣኖችን ማመላለስ በተወሰነ ደረጃ አደጋ ሲደርስ የተለያዩ ባገር ላይ የጎርፍ አደጋ የሳት አደጋ የመሬት መንሸራተት ሌላ ተፈጥሯዊ ሆኖ ሰው ሰራሽ ችግሮች በሚያጋጥሙ ቦታ ቀደም እንደገለጽኩት የትም ቦታ አርፎ ችግሮችን መወጣት የሚያስችል ሁኔታ መሪዎችንም ይሁን አላፊዎችንም ይሁን ሙያተኞችንም ይሁን ማቴሪያሎችን ለያዩ ቁሳቁሶችን የሚፈልገው ቦታ የማድረስ አቅም ስላለው እና በተለይ ደግሞ
يا أكبابي ميفطروا أدقاوتشن لمك النسمونا لمك الأكل بمياس تشلو هنيتا أو قداجو تشلو موتات نديش تشلو نو يتسرس لونا غريوانا وليونتو وعروبنا المعرفة ترقياوتشن ميفلق سيونا هليكوبتر جن إهنين ما يفلق بمونو بتلي عندنا ندقل أسقاطشو يتلاجو وشجروتشي بميفطروا كذي يعني شجر لما وقعت بمشجروني تاو يمدمو زامي فلقو بوتا برو بمعرف يمسفلقو ندقاف لمستات أو أسفلقي ماشين ويمدمو يعبيشين عندو أكل نومالت يتشالال عندما تقلت عام يقول لهم اللي تاريم قداج لتلاع يقداج وشم يميول نو بطلي لأمدر عيلو يسنكم يتدكم أزاج وشنم كبوتا بوتا لما ملالس لتلاع يقل قلو تيولال بطيش عماريم دمو يو يرايل تواقي بايلت وشم يو نالبات بطلات أنتي إيركرافت وهم ميسائل نقطعات بدرس باتشون نابي زلوا النصنم ريسك يمارج يمانسات عقل قلتم يسأل نا يتلاجوا قداجوتشن أو بتر ميداوستم مفصل ماشيل ماشين نا يا عربنال وهم دم كبار راجر بتعز عند قافي مس عندي سران عندي وقت أترجو يتسرى ماشين بمهونو تكملتها بقول مزرف هلا جب بمهونو وبتأم تكملينه يميل أستعدنا عليه رجما مت يسرال من دارلو ثم قدي وده أربعة سوس تامت أربعة رات تامت هون نالب ترتاكو تسمت كذيو هون سوس تامتينه ترتاكو تام نعم أربعة متي لا قبل بالوار مالك لكنه نا بس هي قبل قلوتوس بزو تاوردي قد مال بزوم هليكوبتر ما يدرس بيت بوتا يلم يغرفة ما تلاك لك سيدارس متاوت وبيت انتنا اللاتشو يلم دنو سويتشن أسراتشو ستكوتتون ديتنو وستيالو لزي تلي يماشي نالو يسمن دنو ني اون اندام بيزي اجاماني موديلاي سان تلترو سوتشنا يال او عل هليكوبتر اند تبالو يتلاجو عينت اغلغلوتوتشن يورال اندو اند تبالو وهاوست بغرف يتطلقلكو بقت أيام هو تاجون لمعترف زاف لهم تنتلتلو بيت تار عليهم تنتلتلو يطلع يبو تا تكملته ونفس تاجون لمادن ياو ينفس عدن سرعتنيا وهم لما هو تاجون يمدن ماشين ده هليكوبتر عينت وهم لما بسات هذا جام كبابين ده زينت أقل جروت ياو ميساتو ونقروشن بمت أبابك لعلالو سواج الهليكوبتر عندو يمفتهي ويبدمو ينفس عدن سراء عندي سراء هونو ياو يتفترانو بزاما قاتامي سيلينج ماشين ويبدمو سواجن كتنتلة طلبته يمكات عرالاي كزافلاي ويم وها كبابيك من علمتن ده دسيت من عمني مساسلو نقروش لأي نفس عدن لما دال ياو سيتابابكو يميجينو سوتشيل لمانسات الهليكوبترو يراسو يمانشا سيلينج يميبال ماشين عالو ياو يميترتر بكيبل يميسرانو سونو ده سوتشو بملاك سوتشون بكبتو بمساسلو نغروج اندي تاسرو بمادرق النسون انتلتلو ياو خزاك نبرو بتاسك فيونيتا موتاتي مياسشيل سرام مسرات ميشلونو ليلام دمو ياو بتچماري للميليتري پرپز اندزاينت گودداي نالبات انداند بوتا گودداي تسطو
ወታደሮችም በተወሰነ ደረጃ ወርደው በፓራሹት በዚህ በተባለው በሲሊንግ በማንጠልጠያው ወርደው ሄሊኮፕተር አንዱ ባህሪው ተፈጥሮ አየር ላይ አንድ ቦታ ቀጥ ብሎ የመቆም እድል ስላለው በዚህ ሁኔታ ውስጥ በአንድ ቦታ ቆሞ በሚያደርገው በረራ ውስጥ ያሉ ሰዎች እንዲወርዱ እድሉን ይሰጣቸዋል ማለት ነው። ይሄ ማለት ምንድነው? አውሮፕላኑ አንድ ቦታ ስለሚቆም ስለማይንቀሳቀስ በረራውን ኦልሞስት ጨርሶ ምንም ፍጥነት በሌለ ሁኔታ አንድ ቦታ የመቆም እድል ስላለው ያን ጊዜ ማንኛውም ያው የሰለጠነ ወታደር ከዛ ውስጥ በዛ በሲሊንግ ወይም በዛ በኬብል ወደሚፈለገው ቦታ ወርዶ የሚሰጠውን ግዳጅ ሊፈጽም ይችላል ማለት ነው። ምናልባት የሆነ ጫካ ውስጥ ሊሆን ይችላል፣ የሆነ ህንፃ ውስጥ ሊሆን ይችላል። የተለያዩ ቦታዎች ምናልባት የሚጠረጠር የተለያየ ወንጀል የተለያዩ ጥፋቶች ይሰሩበታል የተባለ አካባቢ ከሆነ እዛ ያሉትን ወንጀለኞች ወይም የተለያዩ ነገሮች እርምጃ ለመውሰድ የሚያስችል ስራም ለመስራትም ያው እንዲውል ማድረግ ይቻላል። እና ይሄንን እንዲሰራ ተደርጎ ሄሊኮፕተሩ በራሱ ያው የሚያስፈልገው መሳሪያ የተገጠመለት የተሟላለት ስለሆነ ይሄንንም ግዳጅ ያው በተጨማሪነት ይሰራል ማለት ነው። በአብዛኛው ወደ ጦር ዘንድ እናት እየተባላችሁ ነው የምትጠሩት። እና እናት መጣች እናት መጣች ሲሉ ነው የምሰማው። በፊት እኔም ሚሊተሪ ውስጥ ስለነበርኩኝ ስለምሰማ፣ እንዴት ነው እስኪ ከጦሩ ጋር ያላችሁ ግንኙነት? ያው ከጦሩ ጋር ያለን ግንኙነት ያው የአንድ ሳንቲም ሁለት ገጽ ነው። ምንም ያው ልዩነት የለም ማለት ነው። ያው የስራው ባህሪ ሁለታችንንም ያው ከመነሻውም ያው እንደ ሰራዊት እንደ ወታደር አንድ አይነት አስተሳሰብ ያው ለመፈጸም ወይም አንድ አይነት ግዳጅ ለመፈጸም እንዲያስችል ወይም ያንን መሰረት አድርገን የምንንቀሳቀስ ስለሆነ ያው አንድነትና ዝምድናችን ላይ ምንም ያው ጥያቄ የለውም። ግን ምንድነው የግዳጅ አፈጻጸማችን ሁኔታ ነው የሚለየው። ያው እግረኛው በእግሩም በተሽከርካሪም በሌሎች ተንቀሳቃሽ ማሽኖችም ያው ግዳጁን የሚፈጽም ነው። ስለዚህ ይህንን ግዳጅ በሚፈጽምበት ጊዜ ያው እንደ ሰው ልጅ የሚበላው ነገር ለዛ ለግዳጁ ደግሞ የሚያስፈልገው መሳሪያዎች ምናልባት ግጭቶችም ውጊያዎችም ተፈጥሮ በጦር ሜዳ መቁሰልም መታመምም የተለያዩ ሁኔታዎች ሲፈጠሩ ያንን ድጋፍ ለመስጠት ሁልጊዜ ከጎን ጎኑ አብረን ያው ስለምንንቀሳቀስ እና ይህን ችግሩን ስለምንፈታለትም ያው የሚያስፈልገውን ድጋፍ ስለምንሰጠውም ያው በእናት ይመስላታል እግረኛው ሰራዊት። እኛም ደግሞ ይሄ ስም በመሰጠቱ ውስጣችን ከፍተኛ ደስታና ስሜት ነው የሚሰጠን። ምክንያቱም ያው እናት ሲባል መቼም ያው ለልጇ ምን አይነት እንክብካቤ፣ ምን አይነት ድጋፍ፣ ምን አይነት አዘኔታ እንዳላት ያው የሚታወቅ ነው። እኛም ይህን ስም በማግኘታችን እኛም ለጦሩ የሚፈልገውን ድጋፍና አገልግሎት ለመስጠት በጣም ስሜታችንንም በጣም ከፍ የሚያደርግ ሞቅ የሚያደርግ አባባልና አጠራር ስለሆነ እኛም በደስታ ነው ያው ከሰራዊቱ ጋር የሚሰጠውን ግዳጅ ስንሰጥ ያሳለፍ ነው ማለት ነው። እንግዲህ ሀገራችን በጣም በሚያሳዝነው መልኩ ለብዙ ጊዜ አሁንም እስካሁንም ድረስ ያልተፈታ ችግር ነው። የእርስ በርስ ጦርነት ነው የሚካሄደው። በእርስ በርስ ጦርነት ውስጥ ደግሞ ተመሳሳይ መልክ አለን፣ ተመሳሳይ አለባበስ አለን። ብዙ ጊዜ አንዳንድ ጊዜ ጠላት የተባለው ኃይል
ተመሳሳይ ልብስ ይለብስና እንትን ይላል። አሳሳች ሁኔታዎች ይፈጠራሉ። አንዳንድ ጊዜ ደግሞ ጨበጣ ውጊያ ላይ በሚሆንበት ሰዓት፣ አሁን ለምሳሌ ጥይት አልቋል ተብሎ እናንተ በምትሄዱበት ሰዓት አንዳንዴ ወገን ከተባለው ጦር ይልቅ ለተቃራኒው የሚደርስበት ሁኔታ ይኖራል እና እንዴት ነው እንደዚህ አይነት ገጠመኞች? ጦርነት መቼም ያው አንዳንድ ጊዜ በታሰበው መንገድ ሁሉ ነገር ይሄዳል ተብሎ አይታሰብም። ያው በጣም ጦርነት ተለዋዋጭ ባህሪና ጸባይ ያለው ሂደት ነው። አንዳንድ ጊዜ ያው ቁስለኛም ለማንሳት ቀለብም ለማድረስ የተለያየ ነገር ለመፈጸም በምንንቀሳቀስበት ጊዜ አንዳንድ ጊዜ በኮሚኒኬሽን ችግሮችም አንዳንድ ጊዜ ቦታዎችንም ደግሞ ተመሳሳይ በመሆናቸው አጋጣሚ አንዳንድ ጊዜ ያው ያላሰብነው ቦታ የማረፍ ምናልባትም በጠላት የመሳሪያ ርቀት ውስጥም የመግባትም እና ያው ለአደጋ የመጋለጥም የተለያዩ ነገሮች ሊፈጠሩ ይችላሉ። ያው በጦርነት ውስጥ ሁልጊዜ ያው የሚፈጠሩት ነገሮች እንደሚጠበቀው አይሆኑም። ግን ያው እንደ ሰራዊት ለሚመጣው ነገር ለሁሉም ነገር ተዘጋጅቶ በተቻለ መጠን የሚሰጠውን ግዳጅ ለመፈጸም ያው ተዘጋጅቶ መሄድ ያስፈልጋል። ግን እንደተገለጸው አንዳንድ ጊዜ ያው ጦር ሜዳ ይህን የሚሰጠን ግዳጅ ለመፈጸም በምናርፍበት ጊዜ ያው የተኮሱ ሞርተር፣ የተለያዩ መሳሪያዎች የጠላት ሊገጥሙ ይችላሉ። ግን የተለያዩ ዘዴዎችን በመፍጠር ቦታ በመቀያየር እና በተቻለ መጠን ደግሞ ከለላ ያለባቸውን ቦታዎች በመምረጥ በመፈለግ ያው የሚሰጠንን በተቻለ መጠን ግዳጃችንን ያው ለመፈጸም ሞክረው። ግን በአጋጣሚ ያው አንዳንድ ሁኔታዎችም ከተፈጠሩ ያው ጦርነት ነው እና ያው የመጣው ነገር ለመቀበል ያው ዝግጁ መሆን ያስፈልጋል ማለት ነው። እስኪ ምናልባት እንግዲህ በዚህ ረዥም ዓመት ጊዜ ውስጥ የተለያየ ነገሮች ይገጥሞታል መቼም። በተለይ አሁን አረሳ የሚሉት ገጠመኝ እስኪ ካለ እንደው አስገራሚም ነገር አስቂኝም ነገር ሊኖር ይችላል። በተለይ አሁን እስከ 83 ባለ ጊዜ ውስጥ የነበረው እስከ መንግስት ለውጥ ባለ ጊዜ ውስጥ ቀደም ባለው ነገር ውስጥ ከገጠመው አሁን ለምሳሌ በኤርትራ አካባቢ ሊሆን ይችላል፣ በትግራይ አካባቢ ሊሆን ይችላል፣ በሌሎችም አካባቢዎች የገጠሙ ነገሮች ሊኖሩ ይችላሉ እና ደግሞ እርስ በርስም ውጊያ በሚደረግበት ሰዓት አንዳንድ ጊዜ ከውስጥም አስቸጋሪ ሁኔታዎች ይፈጠራሉ። አንዳንድ አሻጥርም ይከሰታል፣ የተለያዩ ነገሮችም ይከሰታሉ እና እስቲ ከዚህ ጋር ያለ እንደው ሁኔታ ካለ። አዎ እንግዲህ ያው በስራ ውስጥ በሚኖሩ ጊዜ ያው በአብዛኛው በዚህ በበረራ ሂደት ውስጥ አንዱ እንደ ችግር ይገጥማል ተብሎ የሚታሰበው ያው የቴክኒክ ችግር በአውሮፕላን ላይ በሚገጥምበት ጊዜ ያንን ችግር እንዴት ነው የምንወጣው የሚለው ነገር ነው ዋናው ትልቁ ጉዳይ። እንደ አንድ ፓይለት እንደ አንድ አብራሪ ያው የሚታሰበው ነገር ማለት ነው። እንዲህ አይነት ነገር ያው ይገጥማል አንዳንድ ጊዜ። አንዴ ያው አጋጣሚ ለሚሊተሪ እንኳን አገልግሎት አልነበረም፣ የውሃ ስራዎች ያው በተለይ እዚህ ውጋዴን አካባቢ ያው ከፍተኛ የውሃ ችግር ያው የህብረተሰቡ ከፍተኛ የውሃ ችግር ያለበት ነው። ይህን ችግር ለመፍታት ያው ከውሃ ሚኒስቴር አንድ ትልቅ ቡድን ይህንን አጥንቶ በየአካባቢው ውሃ የማውጣትና ያው ህብረተሰቡን የውሃ ተጠቃሚ ለማድረግ የሚያስችል ስራ ለመስራት አንድ ልዑክ ይዘን በዚህ ከድሬዳዋ ተነስተን ፊቅ ምናምን በሚባል አካባቢ ወደ ጎዴ ለመሄድ ያው ለመብረር እና መጨረሻ ያው
ويا كابيو يا مياوتن يا بوتامرة أماندان يا بن سوميا يتيني وشالا لميلو نجر يا يو يمير نجر نبرغن أغات أمي سجا جميبال أكابي لما درستني سيكارن يا مبرو روبنال ولت موتر نيالو عندنا موتر يتفال سلازيب عندنا موتر يتوسنا لما برر موكر كوني جن ياو يج عنو كبدت بتأم كفت الناس لنا برا يعني كبدت تقوقمو وده من فلقو تا لما درس عالشلم سلزي ياو يعني بزام وقت رمو يا كبابي يا ب سومالي تقوامه ياو يمينور بتأكابي سلنا برا قادين يسافجي من معرق عالشلم ياو مريت نكتن يا وعرفنا لكم كود تراشين وتولي لارجع كم فترة فيت يا مريت عرفني يمت أو نجر مقفة يجد نبرنا يا عرفن جن بتعم عبروني نبروث بزام جزيء كوها مينستري متوت سمعتون عن رجت ماستو سالتشال ما عند دكتور نبرو يا قديونا ما كركواتشوا يا وندي أنا تشجر قط منال جن يا بزام كنيات براتش ما قتل سلال شل يا ولا ما عرفت قدنا لا يا كبابي وجن يسمعلي يا كبابيزيو كدر جارا يا تقوه من نت يعلو وسويتش من ربطها كابينو سلديت إنك أسفل قال قدير سو يا بديبلوماسي يا ليلا ميردان كبر مشت أن هاي لسكي من درس الدرس بهون من قد ياو وانتن بلواتشو عنك عقراتشوال برقت نقات عمي دلنيو تشمونا نزا تقاومي وتشمي بالو سواج بوقتو زا كبابي يال نبرو مراك يالو بوتانو ينوي نبرو نزا نواري وچا نبري نبرو سلزي ياو يالو كبودن دكترو يعقر شما قليو تشم منامن لما نجاغرنا ونعمل يمتعنا ونجزي أو لأن أنت مسألة الماتي وها قل قلود لما استات وها النوات على شو ونعمل نو يعني نمياسين سواء أو يجر شو ما قل لي هون سواء كابي ميكسون فالقالن نعمل بميل لما أقبابات لما نجاغر موكرو ياو ونتنيا من قدم بايخون ياو كاش ما قليو تشغارا يبو تامرتا ودي ودي يادرغو قيزي تنش وصدو لن يا قات عمي إنيا ياو قودي لمدرس مي فجبن قيزي على ساعتا اللي ياو بتبالو قيزي مدرسة لچالنم ياو من قرلي خرطنال سلازي الزابة بمي فلقو ساعتا على مدرسة جنسي اللوات ياو عندنا جرهونو نو يميل ياو وتر تاري ملكتي أستل على فال لمسرابيتنا تشين نا قات أمي ياو هي على مدرسة تشين ستة وق هلا تليل أتواجي أروحنا لوتش ياو دريدوا عند ياو راسوني شاليا إسرائيل تواجي بيز نو سلازي إنيان في اللقاء هلت ميقايا سوستن بغالو براريوش ياو إنيا من هدبات مسمر سلامي التاوق بزا مسمر اندي برونا اندي فلقو تدرقا باقات عمي دمس عجون سنسما إنيا ياو راديو كفتن كومنيكيشن فترن ياو عنقا قرناتشو ياو ياو يقات عمان نمشي قرنات قرناتشو ياو يعرف نباتن كاوين قرناتشو ياو بزا تلوهوات لهم information مسارات ودنيا متو ياو النسو زاكاوي ما عرفي ميشلو عدلم قن زوران يعني نبتن زورو ولا اتشلا يعني نبتن منيتا عايتو يعني information استلالفو ياو وقتهم جرنا لما هيا يراي لازاج لسلطانا دريدوان ببرو ونياو باش تشبقوا ليلة الهليكوبتر ديمت عالين تدرقو ياو ساعتهم يمشيلو ماتا والمست كمشي وعلى درس اللين almost ياو نايت فلايت ويميج اللي ما برر عرقن ياو ميج عرش علي او دا عند ساعات كمنا من سيون ياو هلا اتشنم ياو من قدو نيوشو من يام
ወደ ድሬዳዋ በሰላም የተመለስንበት ሁኔታ ነው ያለው። ያው እግረ መንገዱንም ይሄ ሁኔታ ሲኖር ያው እግረኛው ሰራዊትም ኢንፎርሜሽን ደርሶት ስለነበረ ደጋሃብር ከሚባል አካባቢ አንድ ሰራዊት ወደ ሄሊኮፕተሩ ጋር እንዲንቀሳቀስ ተደርጎ እግረ መንገዱን አጋጣሚ ያው እኛ አካባቢ ያው እየደረሰ የነበረበት ሁኔታ ነበር። ያው ለእግረኛው ሄሊኮፕተሩንም እንዲጠብቅ አስረክበን እኛ ወደ ድሬዳዋ ገብተን ያ በሰላም ያው ያደረንበት ሁኔታ ተፈጥሯል። አንዱ እንግዲህ በዚህ ትንሽ አስቸጋሪ በሆነ ሁኔታ ውስጥ ምንም ጉዳት ሳይደርስ ከዛ ውስጥ መውጣት የቻልንበት ሂደት አንዱ የማስታውሰው ጉዳይ ነው። እንግዲህ ሌሎችም ያው በግዳጆችን የተለያዩ ግዳጆችን ቅድም እንደገለጽኩት ውጊያ በሚካሄድበት ጊዜ ለሰራዊቱ ድጋፍ በሚሰጥበት ጊዜ በጣም ብዙ አስቸጋሪ ያው በተለይ ኤርትራ ውስጥ በጣም ከፍተኛ በረሃ ያለበት አካባቢ ነው። አንዳንድ ጊዜ ማይሚዶ አልጌና ምናምን ይባሉ እዚህ በመስራቁ ዳርቻ ይዞ አንዳንድ ያው ከፍተኛ ውጊያ የሚካሄድባቸው ናቸው። ያን ጊዜ ወታደሩ ከሁሉም ነገር በላይ ውሃ በጣም በጣም የሚፈልግበት ጊዜ ነው እና ያ ውሃ አቅርቦት ለማድረስ ኦልሞስት ያው እኛ በዚህ በሾሮ አካባቢ ያው ከምጽዋ ምናምን አካባቢ ያው ከቦታው ቅርበት አንጻር በዛ አቅጣጫ ነው ወደ ሰራዊቱ የምናጓጉዘው ውሃ እና የነበረውም ያጋጥመ ያኔ የነበረውም ሙቀት ኦልሞስት ያው በጣም ከፍተኛ ኦልሞስት ራቆታችንን ሆነን የምንበርበት ቀኑን ሙሉ ከፍተኛ ምንልስ አድርገን ያው የሰራዊቱን የውሃ ፍላጎት አንዳንዴ ማርካት የማንችልበት ሁኔታ ውስጥ ሁሉ ይፈጠራል። በዛ በውሃው ጥማትና ደግሞ እጥረት ምክንያትም ብዙ ሰራዊትም ያው የሚጎዳበት ሁኔታም ይፈጠራል። እንዲህ አይነት አጋጣሚ ያው መቼም ብዙ ያው አጋጣሚዎችም ያለፉበት ሁኔታ ነው ያለው። እንደተባለው አንዳንድ ጊዜ ያው ውጊያ ስለሆነ ተዋጊ አውሮፕላኖችም ያው አጋጣሚ የመመታትም እድል በጠላት አንቲኤርክራፍት የመመታት እድል ይገጥማቸዋል። ይገጥሞኛል። ያው በተቻለ መጠን እኔ እንደው ያው እንደ እድልም ሆኖ መቼም ያው እንደዚህ አይነት አጋጣሚ ሲኖር ያው የወደቀው ፓይለቶችን አንስቶ ያው ወደ ካምባችን ወይም ወደ ቤዛችን የመመለስ እድሉ ብዙ ጊዜ ይሳካል ነበር ማለት እኔ ሄሊኮፕተር አልተመታም እስካሁን ድረስ በጣም እድለኛ ነበርኩ። ያው ብዙ ተኩስ ውስጥ አልፍ ያለሁ ግን በጣም እድለኛ ነበርኩ እችላለሁ። እኔ ተመትቼ አላቅም፣ ግን የተመቱ ፓይለቶችን ግን የማንሳት እድሉ ሲገጥመኝ በእድለኝነትም ይሁን ብቻ በተለያዩ አጋጣሚዎች ብዙዎቹን ፓይለቶች አንስቼ ወደ በሰላም ወደ ካምባችን ያው እንዲቀላቀሉ ያደረጉባቸው የተለያዩ አጋጣሚዎች አሉ። እንደውም አንዱ በሄሊኮፕተር አብራሪነት ከሰራሁት ስራዎች አንዱ እንደዚህ አይነት ግዳጆችን መፈጸሜና የፓይለቶቻችን ህይወት መታደግ በመቻሌ አንዴ በህይወቴ በጣም ከሚያስደስቱኝና የማይረሱኝ ስራዎች ያው መካከል ናቸው ማለት ይቻላል። በዚህ አጋጣሚ እንዲሁ ለመግለጽ እኔ አልጌና ነበርኩኝ በ1978 ዓ.ም እና በጣም በከፍተኛ ደረጃ በረሃብ ላይ ታምሜ በስትሬቸር ተጭኜ በሄሊኮፕተር ነው አስመራ ገብቼ ስትሬቸር ላይ ነው የምተኛው። ሰውነቴ ያልቋል። ወደ 3 ወር በረሃብ ላይ ተኝቻለሁ እና ምንም የለም ካለ ግሉኮስ በስተቀር ሌላ ምንትን አለልም።
እና በሄሊኮፕተር መጥቼ ነው። ምናልባት እርሶም አምጥተው ሊሆን ይችላል አላውቅም። ዛሬ በህይወት ያለሁት ካልጌና በሄሊኮፕተር መጥቼ ገጀረት ሆስፒታል ለሰባት ወራት በግሉኮስ ተኝቼ ወደ ሁለት ጊዜ አይሲዩ ገብቼ ወጥቼ ከዛ ተዛውሬ ነው ጦር ኃይሎች ሆስፒታል የህክምና ማሰልጠኛ ትምህርት ቤት ፖለቲካ ኃላፊ አርጎ ልከውኝ መጥቼ ከዛ በ81 ዓመተ ምህረት ከሰራዊቱ የተሰናበትኩት እና እርሶም ሊሆን ይችላሉ ያነሱኝ የዛን ጊዜ ማለት ይቻላል ለዛሬ ህይወት ያበቁኝም አንዱም እርሶ ሊሆን ይችላል ወይ የእርሶ ጓደኞች ይሆናሉ። እና የሄሊኮፕተርን አስፈላጊነት እያንዳንዱ ሰራዊትም ስለሚያውቅ እናት የሚለውም ያለ ምክንያት አይደለም። ሌላ እስቲ ከገጠመውት ምናልባት በመሪ ደረጃ ማንን በብዛት አመላልሷል? አዎ እንግዲህ በጊዜው እንግዲህ ያው እኔ ወደ ሰራዊቱ የተቀላቀልኩበት ያው በደርግ ስርዓት ጊዜ ነው። በእርግጥ ከመንግስቱ ኃይለማርያም ጋር የመብረር እድል ገጥሞኛል። ያው ብዙውን ጊዜ ወደ ደቡብ አካባቢ ያው የተለያዩ የስራ ጉብኝቶችም ይደረጉ ነበረ በጊዜው። በዛም በሚደረገው ጉብኝት ውስጥም ያው ሄሊኮፕተር ብዙ ጊዜ አይለይም ነበረ። ይህንንም አጋጣሚዎች ያው አይቻለው። በዛን ጊዜም ያው ከኮሎኔል መንግስቱ ጋራም ለመብረር እድሉን አግኝቻለሁ። በኢህአዴግ ስርዓትም ያው በተደጋጋሚ ያው ከጠቅላይ ሚኒስትር መለስ ዜናዊ ጋራም የመብረር እድል ገጥሞኛል። አብሬ በበር ያለው በተደጋጋሚ እንግዲህ አጋጣሚ አሁን ያው ከዶክተር አብይ ጋር ያው በስራው ላይ ስላልነበርኩ ይሄ እድል አልደረሰኝም እንጂ ከፕሬዚዳንት ኢሳያስ ጋርም ኢሳያስ አፈወርቅ ጋራም ኤርትራ ኤርትራ በአጋጣሚ ከተነሳ አይቀር ያው በለውጡ ጊዜ ማለት ነው ያው ኢህአዴግ ሀገሪቱን በተቆጣጠረ ጊዜ እና ያው ከኤርትራ ጋር በነበረው መልካም ግንኙነት ያው ኤርትራም እየተላክን ለኤርትራ መንግስትም ያው ሄሊኮፕተር ድጋፍ እንሰጥ ነበረ፣ የተለያዩ ድጋፍ። ከዛም ግን አልፎ ያው ሄሊኮፕተር ያው የኤርትራን አየር ኃይል በሚያደራጁበት ጊዜ እኛም በጊዜው በወቅቱ ያው ሄሊኮፕተሩን ክፍል እንድናደራጅ የኤርትራን ሄሊኮፕተር ስኳድሮን እንድናደራጅ ተደርጎ የመጀመሪያዎቹም ያው ኤርትራ ሄደን ኤርትራ ፓይለቶችንም ሄሊኮፕተሮችንም አሰልጥነን ስኳድሮኑም የኤርትራን ስኳድሮንም ሄሊኮፕተር ስኳድሮን አሰልጥነን ፓይለቶችንም አስተምረን ያው የሄሊኮፕተር አብራሪዎች እንዲሆኑ አድርገን ያው ይህንን ድጋፍም ያው ለኤርትራ መንግስት ሰጥተናል። እግረ መንገዳችንን ያው ፕሬዚዳንት ኢሳያስ ከቦታ ቦታ በሚንቀሳቀሱበት ጊዜ ወደ ሰራዊትም ይሁን ሌላ ወደ አስተዳደራዊ ስራ ኤርትራ ውስጥ በሚንቀሳቀሱበት ጊዜ አብረናቸው ንበር ነበር። ያው ወደሚፈልጉበት ቦታም ያው እናመላለሳቸው። እምነታቸው እስከምን ደረጃ ነው? በእውነቱ እኔ ከውስጥ ያለውን ነገር ብዙ ባላቅም፣ ግን በጊዜው በነበረ ሁኔታ ግን በጣም ደስተኞች ናቸው። እኛም ያው እንደ አንድ ግዳጅ ወስደን ነው የምንሰራው። ምንም በጊዜው ምንም የደረሰብን ችግርም የለም። በጥሩ መስተንግዶ ነው በእውነት ለመናገር ሲያስተናግዱ የነበረው። እኛም ያው ቀደም ሲል ያው ብዙ ነገር ያሳለፍንበት አካባቢ ያው ስለሆነ ከህዝቡም ጋር በጣም ያው በቅርብም የምንተዋወቅ አብረን ብዙ ነገርም ያሳለፍን ስለሆኑ ያው እዛም ቀደም ብሎ በነበረውን የስራ ሁኔታ የስራም ግንኙነት የነበረን ሰዎች እዛ ኤርትራውያን ከነበሩ ሰዎች ጋር በተለይ አቪዬሽን ውስጥ ከነበሩ ከሚሰሩ ሰዎች ወይም ደግሞ የተወሰኑ አየር ኃይልም የነበሩ ሰዎች በኋላ ኤርትራ
راسوان ستشل ودزا يتكالا كالوت غارا غادي نشاشي غارو مستابرن سلوهن من سراو يامنم لجنتم عن برنم من مشجر عن برن ياوند عند بيت سفن نبر سراوان من سراو سلزي او يام بم هونو ياوي مستن جدا يعلمنم تزنونو سنواتا ينبرو ياو نا عند أشاراتنا مزاب ما صارفاتنا ما جميعهم أهون ملايات بداي بفترم جن زورو زورو بمو ياتشن جن يا ما بركت يا لبنان أستوازو بجيب بوقتو أبركتنال ينسي توصلو فايلتو تشن ما استمرن نلبات ما هون በሰራላይ ያው ያገለገሉ ያሉ ሊሆን ይችላል ምን ያው የሙያ ግዴታችንን ተወተናል ግዴ በጣም ነው የትሶ ገጠመኝ በጣም ሰፊ ነው ምክንያቱም እንደው ሶስቱን መሪዎች አይተዋል እንግዲህ ኮሎኔል መንግስቱንም አቶ መለስንም አቶ ኢሳያስንም አጋጥሞታል እንዴው ለየት የሚሉት ማን ናቸው እንዴው ማከል እስቲ እንዴው ለየት ያለ ትዝታለኝ ብሎ የሚያስቡት ከነዚ አይ ያው እንግዲህ በርግጥ በኮሎኔል መንግስቱ ግዜ አብዛኛው ያው ከዚህ ከ ለማት ስራዎች ጉብኝት ጋር ምናምን የተያዙ ስራዎች ነው የሚሰሩት ስለዚህ አንጂ ያው መከድ የሚፈልግ መታየት የሚፈልግበት ቦታ እዛ ካደር ያው ታይት ፕሮግራም ነው ብዙ ጊዜ ያው እኛም ቦታ ድራዊ አቀባበል እንቀበላቸዋለን ያው የሚፈልጉበት ቦታ እናደርሳለን መልሳለን ብዙ ጊዜ ያው ፕሬዝዳንት መንግስቱ ያው ሚሊተሪ አለባበስ ነው ያላቸው ብዙ ጊዜ ያው የሚሊተሪ ግርማ ሞገስ እንደተላብሱ ነው ብዙ ጊዜ የሚንቀሳቀሱት ስለዚህ እኛም ያው ሚሊተሪ በሆነ አቀባበል ከመሸኘት እና ከመቀበል የሚፈልጉበት ቦታ ከማድረስ ውጪ ያው ብዙ እንዲበግል የመገናኘት ነገሮች ብዙ አልደረሰንም ግን ብዙ ጊዜ ያው ተበብ ያሉ ፕሮግራሞች ስለሆኑ ቶሎ ቶሎ ያው ግዳጃችንን ፈጽመን የመመለስ ሁኔታ ነው ያለን ከጠቅላይ ሚኒስትር መለስ ዜናዊ ጋር በአጋጣሚ በዚህ በኢትዮ ኤርትራ ጦርነት ጊዜ ያው ጦርነቱ ትንሽ ጋብ ባለበት ወቅት ያው የመጀመሪያው ጦርነት ማለት ነው በባድማ አካባቢ ያው የተደረገው ጦርነት አጋጣሚ ያው ያን ጦርነት ለማካሄድ በኤርትራ በኩል ከፍተኛ ምሽግ ተቆፍሮ ነበር ያንን ለማየት ይመስለኛል ያው ሲመጡ በኢትዮጵያ አየር መንገድ አሩፕናል ያው ሽሬ ድረስ ነው የመጡት ከዛ በኋላ ግን ያው አካባቢውን ለማየት በመኪና ነበር የሄዱት ወደ አካባቢው እኔ ያን ጊዜ ያው በስታንድ ባይ ዘ አክሱም ነበርኩኝ በኋላ ግን ያው በመኪና ወደ ሽሬ ለመመለስ ሰዓቱ ያው የመሸባቸው ስለመጣ ያው በፈጥኖ ለመدرس ያው በሄሊኮፕተር መሄድ ይሻላል የሚል አማራጭ ወሰዱ ይመስለኛል እኔ ከአክሱም ተጠርቼ ወደ ባጅ መሄድኩኝ ማ እንደነበረም በወቅቱ እንደሚጠብቀኝም አላወኩም ያው ምናርፍበት አካባቢ ሄደን አራፍን በኋላ ግን እነሱ ያው ከነበሩበት የጉብኝት ሁኔታ በጣም ያው ብዙ ኦልሞስት በጊዜው የነበሩት ባለስልጣኖች አላፊዎች ያው ሁሉም የነበሩበት ሁኔታ ነበር እና ያው መኪኖች ያው እኛ ወደ አራፍንበት አካባቢ መጡ ከዛ ውስጥ ያው ሁሉም ሰው ከመኪና ይወጣ ያው ተቻኩላል ወደ ሄሊኮፕተር ለመግባትና ወደ ሽሬ አሮፕላን ይቆምበት ቦታ ለመድረስ ጊዜውም የመሸ ስለነበር ተጣድፈዋል ሁሉም ሰው በሙሉ ግር ብሎ ገባ ሄሊኮፕተር ውስጥ
ሄሊኮፕተሩ ያው መሸከም ይችላል የተወሰነ የራሱ አቅም አለው እኛ ደግሞ በጊዜው ያው የነበረን ያዝነው አውሮፕላን ብዙ ጭነት ማንሳት የሚችል ነበር እና በጣም ያው በጣም ብዙ ተጨናነቀን ማለት ያው ወረዱ ማለት በጣም ከባድ ነው ለመነሳትም ለኛ ማንችልበት ሁኔታ ነበር የተፈጠረው እና አጋጣሚ ግን ያው በጊዜው አየር ኃይል አዛዥ የነበረው ጀነራል አበበ ተክለሃይማኖትም ያው እዛው አብሮ ስለነበረ ለሱ ላማከረው ፈለኩኝ ሄሊኮፕተር ይሄን ሁሉ ሰው ይዘው ከዚህ በጣም መነሳት አንችልም ደሞ አጋጣሚ ያረፍንበት ቦታ አቧራ ነው እሱም የራሱ ተጽዕኖ ያው በረራው ላይ ራሱ ተጽዕኖ የሚያደርግ ነው ስለዚህ እኔ ይሄን ሁሉ ሰው ይዤ መነሳት አልችልም በዚህ ላይ ደሞ ያው ሁሉም ያገር መሪ ነው አላፊ ነው ስለዚህ የሚፈጠረው ነገርም በጣም አስቸጋሪ ነው የሚሆነው ስለዚህ የተወሰነ ሰው እንኳን እንዲወርድ ንገርልኝ እንጂ እኔ ይሄን ሁሉ ሰው ይዤ መነሳት አልችልም አልኩት በኋላ አጋጣሚ ወደ ሄሊኮፕተር ውስጥ ገባ ብሎ አየና ያው እሱም ወረድ የሚለው ሰው አጣ ወረድ የሚለው ሰው አጣ ግን አጋጣሚ ያው የሱ አጃቢ የነበረ ሰው አጋጣሚ እሱም ሾልኮ ገብቶ ሄሊኮፕተሩ ጫፍ ወደ ጨለማ አካባቢ ተቀምጦ ነበር አጋጣሚ እሱን አየውና አለውና እሱም አስወረደው ከዛ በኋላ እሱም በመኪና ያው ና ወደ አክሱም ምናምን ብሎት ነገረው ከዛ በኋላ ወደ እኔ መለሳልና ያው እንግዲህ ነጋሽ እኔ ከዚህ በላይ ማስወርደው ሰው የለም አለኝ እና ይሄን መልስ ከሰጠኝ በኋላ በጣም ተጨነቅኩ ምክንያቱም እሱ ማስወርደውም አለው አላው አሉ ያው ተቀምጧል እሱ ያላስወረደውን ሰው እኔ ምን አርጌ ወረዱ ላለው በጣም ተጨናነቅን ያው ግን ያው እነሱ መሄድ ስላለባቸው በቃ የመጨረሻው እንግዲህ ሪስክ ያለው ነገር መስራት ነበረብን ያው ቴክኒካሊ አንዳንድ ነገሮችን ያው ባለን ልምድ ታግዘን ከዛ ቦታ ያው ለመነሳት በጣም ብዙ አስጨናቂ ቴክ ኦፍ በቃ እስካሁን በህይወቴ ቴክ ኦፍ ወይም የመነሳት በሄሊኮፕተር የመነሳት ሂደት በማረግበት ጊዜ እንደዛን ቀን ያስጨነቀኝና በጣም ያሰብኩበት ይሳካልኛል አይሳካልኝም ብዬ ከራሴ ጋራ ብዙ ሙግት ውስጥ የገባሁበት ሂደት ነው ያለፈው ግን በአጋጣሚ ያው ተሳክቶልን ለመነሳት ቻል ከዛም በኋላ ያው ወደሚፈልጉት ወደ ሽሬ አደረስናቸው ግን ያው ከመወረዳቸው በፊት ግን ያው ጠቅላይ ሚኒስትር መለስ ያው ጀርባዬን ነካነካ አደረጉኝ በኋላ ዞር ስልሳቸው ናቸው ያው ከመቀመጫ የተነስቼ ያው እጃቸውን ስለዘረጉ ጨበጥኳቸው ብዙ እንዳስቸገረ ተሰምቶናል እኛም ያው አበበ ጀነራል አበበ ተክኖ የአየር ኃይል አዛዥም ያው እዛው ሄሊኮፕተር ውስጥ አብሮ ስለነበሩ እና ያው ብዙ ነገር እየረዳቸውም እያገዝካቸውም እንደሆነ ያው ጁቤ ነግሮኛል እኛም በበኩላችን ያው ዝም ብለን እንዳናልፍ እኛም ምስጋናው ይድረስ ብለነው እናመሰግናለን አይዞ ለዛሬውም ያው በጣም መስላችሁኝ ይቅርታ ያደረግልኝ ብሎኝ በዚህ ሁኔታ ተለያይተናል ግን ያው በተለያየ አጋጣሚም ያው ወደዚህ ወደ ደቡብ ወደ ኦሞራቴ ጎርፍ በተጠለቀለቀ ጊዜ እና ደግሞ የተለያየ አካባቢዎችን ጉብኝትም ያው በሚያደርጉበት ጊዜ የተለያየ አካባቢ ያው አብሬያቸው ብዙ በር ያለው